ግን ምንድን ነው ለዚህ ራስን እስከ ማጥፋት ማሰብ ደረጃ ያደረሰሽ? የተፈጠረውም ነገር ቢበዛ ስዊድን ዓለም ሄድ አይደለም ወይ? ራስን ማጥፋት ምን አመጣው በዚህ ውስጥ? ለምን ከኔ በፊት ወደ 3 ሰው ነው ምናምን አግብቷል? ሪሊ ሁን እንደዚህ ለገንዘብ ሊያመጣ ይሆን አላውቅም። ሆም ብሎ አውቆ እኔን ለማጭበርበር አድርጎታል ብለሽ ነው የምታስቢው ወይስ የኢምባሲውም የፕሮሰሱም የምኑም ችግር ተፈጠረበት በኋላ ሰለቸ ብለሽ ነው የምታስቢው? በዛ ሰዓት ከ1.5 በላይ ሆነ። አሁን ባለው ከረንሲ ቢጌ ነው እስከ 4 ሚሊዮን ይደርሳል ያልኩት እንጂ ለምን በዛ ሰዓት በጣም ብዙ ብር ነው። ለፕሮሰስ ተብሎ ከተደረገ ፕሮግራም ውጪ ካላችሁ ትውውቅ ውጪ የሴትና የወንድ ወግ ትውውቅ አላችሁ? ፈርዘር በጣም ከይቅርታ ጋር ልሞት የደረስኩኝ የመሰለኝ ብዙ ቻሌንጅ አሳልፍ ያለው የጠበቅኩትም አይነት ነገር ስላልገጠመኝ በጣም ከባድ ዲፕሬሽን ውስጥ ነበር። 4 ሚሊዮን ብር ቃል ለአንድ ሰው ስዊድን ለመሄድ ከከፈለች 4 ሚሊዮን ብር ተይዞ ኢትዮጵያ ውስጥ አይኖርም ወይ የሚል ምን አማራጭ የለኝም እንጂ ታመም ያለው ናሞኛል። በጣም ነው ያመመኝ። ሕክምና ደግሞ ማግኘት አልችልም። እዚህ ወረቀቴ እንትን ብሏል። እነሆ በቤተልሔም ሕፃን ተወልዷል። ማርያምን እንኳን ማርያምነትሽ ማረሽ እንበል። ኑ አብረን እንሂድ ወደ እስራኤል። ሲምባ ትራቭል ማኔጅመንት። ልጆች ሆይ በእናት በአባታችሁ ተመረቁ። ወላጆቻችሁ ይህን ማየት የዕድሜ ዘመን ናፍቆትና ምኞታቸው ነው። ግን ከማዬ ጋር ማን አብሯት ይሄዳል? ደግሞ አባዬ ሀገሩን አያውቀው አይቸገርም? ሲምባ ትራቭል እንደ ልጅ ይታዘዛል፣ እንደ የልጅ ልጅ ይላካል። ከሆቴል ወደ ቤተልሔም፣ ከቤተልሔምም ወደ ኢየሩሳሌም ምርኩዝ እያቀበለ ጋቢ እያስተካከለ ምን ላድርግ እማማ፣ ምን ጎደል አባባ ለማለቱ ሲምባ በጉዞው ላይ በባለቤቱ የተጠሩ ጣፋጭ አንደበትን የታደሉ መምህራንና ዘማሪያን አሉ። ታህሳስ 26 2017 ዓመተ ምህረት ወደ እስራኤል እንሄዳለን። ጥር 6 ከእስራኤል ወደ አስራት ሀገሯ ኢትዮጵያ እንመለሳለን። አድራሻ 0116 62 29 22 ወይም 0988 38 38 38 በአማራጭ 0953 44 40 00 ላይ ይደውሉልን። ቦሌ ሸገር ህንፃ ወረድ ብሎ ሴንቸሪ ታወር 11ኛ ፎቅ ላይ እንገኛለን። ምጥ አቅላይ ባለቤቱ፣ ምጥ አልባ እናቱ በቤተልሔም። ይህን ማየት ለታደለ ሲምባ ትራቭል ማኔጅመንት ካምፓኒ አለ። ከዘወትር አጋሩ ከስታር አሊያንስ አባሉ ከኢትዮጵያ አየር መንገድ ጋር አብሮ ለሚወዱት ለሚወዷት ለወዳጅ ዘመዶ ልክ እንደርሶ ሆነን ስጦታውን እናደርሰለው። ጥያቄም ግብዣም ነው። ለእናት የወራስ ቤዛ፣ ለጓዳ ዶሮና ሽንኩርቱን እንቁላልና ድፎውን፣ ለጋሽዬ ደግሞ ከተመረጠው ውስጥ መርጠን ሙክቱን፣ ለትከሻቸው ጋቢ ለክብራቸው። እርሶ እስኪመጡ መውደዱ ቀድሞ እንዲደርስ ከፈለጉ ደግሞ አበባው ሽቶውና ቸኮሌቱ በእጃችን ነው። ለሚወዱት ሰው ለፍቅረኛው በመስሪያ ቦታቸው ደግሞም በቤታቸው እናደርሳለን። ስማችን ተግባራችንን ይገልጻል። ለስጦታው አድራሻ sotota.com። እውነት መታዘዝ እንዴት ደስ ይላል! ምን እንታዘዝ? ስጦታውን ይዘዙን። ውጭ አገር ላላችሁ፣ አገር ቤት ያላችሁ ያህል እንዲሰማችሁ አድርገን በትክክለኛው ሰዓትና ቀን እናደርሳለን። አገር ቤት ስጦታ መልአክ እንዲህ ቀሎ አያውቅም ስንል በመክንያት ነው። አገር ቤት ላላችሁ ደግሞ መዲናችን አዲስ አበባ ላይ ለከተማችሁ ደንበኞቻችን ለምርጫም ለክፍያም ምቹ ሁኔታን ፈጥረናል። ስጦታውን ከስጦታ.com ድረገጽ ላይ መርጠው የተቀባይ አድራሻ ከሰጡን በኋላ
ክፍያውን ለእርሶ ምቹ በሆነ መንገድ የሚከፍሉበትን ሁኔታ አመቻችተናል። lestota.com የእጅ ስልክዎን ያንሱ። ካሉበት ሆኖ ይዘዙን። የልቦን መሻት እነሆ በእኛ በኩል ያድርሱ። ባይሆን ከመርቃቱ ያጋሩን። lestota.com ቃልኪዳን እንዴት አለሽ? ምንም አይደል አሁን እግዚአብሔር ይመስገን ደህና ነኝ። ኦኬ በጣም ጥሩ ስላገኘሁሽ ደስ ብሎኛል። ዱባይ ነው ያለነው። በማህበራዊ ሚዲያዎች በጣም ብዙ እንደተጎዳሽና ለዚህ መጎዳትሽ ደግሞ ትልቁ ምክንያት ወደ ስዊድን ሀገር ወስድሻለሁ ብሎ በጋብቻ ለፕሮሰስ የሚሆን ጋብቻ ፈጽማችሁ እስካሁን ወደ ስዊድን እንዳልሄድሽ እንደውም ደግሞ ያን ፕሮሰስ ሊያደርግልሽ የተዋዋልሽው ሰው እንዲሁ በጽድቅ አንቺን ከኢትዮጵያ ለማውጣት ሳይሆን አንቺ ብር ከፍለሽው እና ብዙ ብርም ከፍለሽው ወይ አልወሰደሽ ወይ ብርሽንም ደግሞ አልተካልሽ አልመለሰልሽ በመሃል ደግሞ ወደ ዱባይ መተሽ በጣም መጥፎ ሁኔታ ላይ እንዳለሽ በብዙ ሚዲያዎች ኢንተርቪውም ሰጠሽ አይቻለሁ። እና ይሄ ምክንያት ሆኖ ነው የተገናኘ ነው። የተፈጠረውን ነገር በዝርዝር ታስረጅኛለሽ። ደግሞ ምናልባት ከዚህ ቪዲዮ መውጣትም በኋላ ኢትዮጵያውያን በእያሉበት መቼም ችግር አይነተ ብዙ ነው የየሰው የሚደርስበት ችግር እኔ ላይ ሁሉም ሰው ላይ ተመሳሳይ ችግር ላይ ደርስ ይችላል አይደለ? እንደየእንትናችን ይለያያል እንደየፍላጎታችን የችግሩም አይነት ሰው በተባለ አስገራሚ ፍጥረት ላይ የሚደርሰውም ችግር ያለውም በደል ብዙ ነው። እሱን እንድታጠሪልኝ ነው የጋበዝኩሽ። እንዴት ነሽ ግን ዱባይ ላይ ኑሮ እንዴት ነው? መጀመሪያ በጣም አመሰግናለሁ ተክሊዬ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አጋጣሚ ሆኖ መገናኘታችን እንግዲህ ለበጎ ነው፣ እግዚአብሔር ነው ያገናኘን ብዬ አስባለሁ። ከዛ ደግሞ በመቀጠል የኢትዮጵያን ሕዝብ በተለይ ሶሻል ሚዲያ ተጠቃሚውን በጣም ላመሰግን እፈልጋለሁ። በጣም የነበርኩበት ሲቹዌሽን በጣም ከባድ ነበረ። በቃ ልሞት የደረስኩኝ ነው የመሰለኝ። ብዙ ቻሌንጅ አሳልፌያለሁ። የጠበቅኩትም አይነት ነገር ስላልገጠመኝ በጣም ከባድ ዲፕሬሽን ውስጥ ነበርኩኝ እና በዛ መሀል ነበር ያን ቪዲዮ የለቀኩት። በቃ ከአቅሜ በላይ ሲሆን በቃ ከዚህ በኋላ ሞት ነው ያለው አይነት በሚል ነው እና ያንን አይቶ ግን በጣም ብዙ ሰው ነበረ የደወለልኝ ያጽናናኝ አይዞሽ ያለኝ እና በጣም በጣም በዚህ አጋጣሚ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ እላለሁ። መላው የሶሻል ሚዲያ ተጠቃሚ ብዙ ሰዎችም ደርሰውልኛል። በሀሳብም ከነበርኩበትም ሁኔታ የተሻለ ቦታ ላይ እንደሆነ አንዳንድ ጓደኞችም በውጭ ያሉ እነሱን ሁሉ ላመሰግን እፈልጋለሁ። መጀመሪያ እና ብቻ እግዚአብሔር ይስጥልኝ ነው የምለው፣ ምን እንደምላላቸው። ስለዚህ ችግርሽ ተፈቷል ማለት ነው? አይ እንደዛ ማለት ሳይሆን ያው የተሻለ ቦታ ላይ ነኝ። የነበርኩት ኤሲ ኢቭን የሌለበት ቦታ ነው ነበረ። መተንፈስ ኢቭን እስኪያቅተኝ ድረስ ውሃ የለም ምናምን። ከዛ ውስጥ መውጣቴ በቃ ከሰዎች ጋር ኢቭን መቀላቀሌ ምናምን ነው እንጂ እና አንዳንድ ጓደኞቼ ትንሽ ለጊዜውም ቢሆን ማቆያ የሚሆን አይነት ነገሮች አግዘውኛል እንጂ ከባድ ሁኔታ ውስጥ ነኝ። ቃል ኪዳን የአባትሽ ስም ማን ነው? ታደሰ። ቃል ኪዳን ታደሰ፣ እንዲህ የማህበራዊ ሚዲያ ላይ ስምሽ ሲለጠፍ ከስምሽ ቀጥሎ የጋሽ ስብሐት ገብረ እግዚአብሔር ባለቤት የነበረችው ዛሬ ችግር ላይ ናት በዱባይ። ደግሞ አግብቼ ወስድሻለሁ ያላት ሰው አታሏት አጭበርብሯት አሁን በዱባይ ነው ያለችው። ስዊድን ወደ ስዊድን ለመሄድ አግብተሽ ነበረ ግን ደግሞ ወደ ዱባይ ነው የተገኘሽው። ዝግዛግ መጥቶብኝ ነው ጉዳዩ። ወደዚህ የመጣሽው ከዛ ጉዳይ ጋር በተያያዘ ነው ወይ? አንደኛ ደግሞ ሌላኛው እንደ ጥያቄ ጋሽ ስብሐት ገብረ እግዚአብሔር ጋር መዋል በራሱ እውቀት ያስጨብጣል። አንባቢ አዋቂ ሰው ነው ተስፋ አረጋለሁ። በሱ ጥላ ስር መጠለል በራሱ ደግሞ
የሚኖረው ቅዝቃዜ የሚኖረው ቀት አለ አይደለ? በዛ ልክ በዛ ጥላ ስር የነበርሽ ሴት እዚ ዱባይ ራስን ማጥፋት ደስ እንደዚህ ሚል ከባባድ ቃላቶችን ሰማው። እንዴት ነው እዚህ ከዛ ከፍታ ወደዚህ ደግሞ በርግጥ የችግሩን ክብደት ያቃለልኩት አይደለም የደረሰብሽ? ይሄን እረዳለሁ ግን ምንድነው ለዚህ ራስን እስከ ማጥፋት ማሰብ ደረጃ ያደረሰሽ? የተፈጠረውም ነገር ቢበዛ ስዊድን አለ መሄድ አይደለም ወይ? ራስን ማጥፋት ምን አመጣው በዚህ ውስጥ? ስዊድንን ኩባይ ሳካልሽ በጥራትሽ እኮ ዱባይ መተሻል። ይሄ ራሱ አንድ ስታተስ አንድ ስትሪ አይደለም ወይ? ማለት አይምሮ ሲረበሽ ቀላል በሽታ ይመስለናል ለኛ። ቀላል አለም እንደውም በቻልኩት መጠን በጸሎትም እንግዲህ አወቅኳ ነበርኩ በሚለውም ኮንትሮል ያረኩት ነው እንጂ አልሞስ ሙሉ ለሙሉ ፍሬኔንም ልበጥስ ይችል ነበር። እግዚአብሔር ይመስገን እግዚአብሔርም ምራርቶይ ነው። እና እቺን ዓለም እንቃታለሁ እውነት ለመናገር። ለምን እንዳለ ውሸት ነው። በቃ ሰው ለመኖር ብሎ ወይ ለገንዘብ ብሎ የሚያጭበረብረው ነገሮች ማን በጣም ያመኛል ከሩቁ እንኳን ሳይው ከውጭ። እኔ ላይ ደግሞ ሲደርስ ያንን መቋቋም አቃተኝ። እና ለዛ ነገር ብዙ ዋጋ ስለከፈልኩኝ ያ አንድ ላይ ተደምሮ ያመጣው ውጤት ነው። ችየው ነበር በጣም ታግሽ ይሄኛው አለ ካልሆነ ብዬ ነበር ኢቭን ወደዚህ የመጣሁት። ግን እዚህ ጋር ደግሞ በጣም ከባድ ቻሌንጅ ገጠመኝ። እሱን መቋቋም ሲያቅጠኝ ኢቭን ፍትህ አለማግኘቴ በራሱ በጣም ከባድ ፔን ነው። ለምን ነገሩ በጣም የተወሳሰበ ነው። ለመክሰስም አይመች። በዛው ምንድነው የተፈጠረው የሚለውንም ንገሪኛው። ምንድነው የተፈጠረው? ከዛሬ 5 አመት ኦልሞስት 6 አመት ይሞላዋል አካባቢ ነው ነበረ ጋብቻ። የሚታወቅ ነው ኢትዮጵያ ላይ ወደ ውጪ ለመሄድ የሚደረገው ጋብቻ ነበር አድርጌ ለመውጣት ከኢትዮጵያ ያንን ፕሮሰስ የጀመርኩት። ከዛ ያው በሰው ተፈልጎ ነው መቼም ብዙ ሰው ያውቀዋል ይሄንን። ያው ታማኝ የሆነ ሰው ማይክድ ምናምን በሚል ተገኘ። ይሄ ሰው አወራን ምናምን ኦኬ ተባለ። ወደ ኢትዮጵያ መጣ። ያንን ጋብቻ ፈጸምን። ያው መጀመሪያ ላይ የሚከፈል አለ ግማሹ ይከፈላል። ከዛ ነው አዎ እንደዛ አደረግን። እኔ ደግሞ ያው ወስኜ ስለነበር በጣም በቃ ለመሄድ ነበር የቆረጥኩት። ለምን ኢትዮጵያ ላይ ብዙ ትንሽ ሰውየው ስዊድናዊ ቆይ እዚህ ጋ ስሙንም ንገሪ ማን ይባላል? ስሙ አቶ ሰለሞን ጥላውን ይባላል። አቶ ሚኖረው ስዊድን ነው? ሚኖረው ስዊድን ነው። ዜግነቱ ስዊድናዊ ሆኗል። ቀይሯል። አረጋግጠሻል? አዎ ማስረጃዎቹ ላይ እንደዛ ነው የሚለው ግን ኢትዮጵያዊ ነው። ከዛ ተፈለገ ተገኘ። በውሸት ጋብቻ ስዊድን ወስድሻለሁ። የምር ለፕሮሰስ ተብሎ የባልና ሚስት እንድትመስሉ አይደለም ይታሰ የሚደረገው። ለዛ ትከፍያለሽ። ለዛ ከፈልሽ ግን ደግሞ ሁለት ሶስቴ ነው ክፍያው የተፈጸመው። ለምን በዛ መሀል ረጅም አመታት ነው የፈጀው። ምክንያቱም የመጀመሪያውን ኤምባሲ ከገባ በኋላ ወዲያው ነው አሉኝ። አላወቅኩም ምክንያቱም ምንድነው ግን የእሱ ኢኮኖሚው አይፈቅድም አይነት የሚል ነው። ሰው ቀጣይ ላይ አስተካክሏችሁ አስገቡ አሉ። ኢቨን አስገባ የተባለውን ወረቀት ያለማስገባትም ሚስቴኮች ሰርቷል። መጀመሪያ ላይ አይከታተሉትም ነበረ እዛ ያሉት ሰዎች። ሁለተኛው ላይ ቼክ ሲያደርጉ አሁንም በጣም ጥሩ አይደለም ኢኮኖሚው። እኔ ከነ ልጄ ነበር ፕሮሰሱ። ልጄን አስወጣው። ሁለተኛው ላይ ኤምባሲ ስገባ ልጄን አስወጥቼ ያው እኔ ከሄድኩ ከዛ በኋላ ወስዳታለሁ በሚል እኔም ቀጠልኩ። ሁለተኛውም ላይ እንደዚሁ ኢኮኖሚው አይፈቅድም በቃ ሙሉ አይደለም በሚል አሁንም ከለከሉ። ሶስተኛ ይሄ ሁሉ ሲሆን እንግዲህ አመታቶች እየፈጁ ነው አልኩ። እና እኔ በቃ እንደሚሄድ ግን እርግጠኛ ነኝ። ጊዜም ቢፈጅ ያው ደጋግሞ ኤምባሲ መግባት ነው ነው። ሶስተኛውን ኤምባሲ ገብተሻል? ሶስቴ ፋይሎች አሉኝ። እሺ። እና ሶስተኛው ላይ የሶስተኛው መልስ ሳልሰማ ውጤቱን ሳይነግሩን የስም ይሁን ነው የሚለውን ሳላቅ
እሱ በዛ ማል የዲቮርስ ወረቀት አስገብቷል እዛ ስዊድን ሀገር ካለ ፍርድ ቤት ከኮርቱ ነው መደውለው ብላ አንድ ሴት ደውላልኝ እንደውም ያንቺ ጠበቃ ነኝ በሚል ነበር ያወራችኝ ባስተርጓሚ እሱም እንትኑ አለኝ ማስረጃው አለኝ እና እሱ ግን ያሳወቀኝ ነገር አለ ነበር እሷ ኢንተርቪው ያደረገችኝ የድምጽ ነው አዎ በጣም ጥሩ እሺ እና እሱ ፍቺ ፈልጋልና ምንድነው ያንቺስ አለች ደነገጽ ይጀምራል ምንም አይነት ኢንፎርሜሽን አልነገረኝም የእውነቴንም ነው ያልኳት እኔ የማውቀው ነገር የለም እስኪ ያለው ነገር ተነጋግረን በእኛ ባህልም እንግዲህ በሽማግሌም በምንም እንፈታዋለን አልኳት ለምን ሪል እንደሆነ ነው የሚያውቁት አነሱ አጫው እና አንዳንድ ጥያቄዎች ጠየቀች ምንድነው ያው አብራቹ ኖራቹ አሉ በዛ አመታት ውስጥ አብረን ከኖርን አብራቹ ያፈራቹት ንብረት አለ ወይ ልጅ አለ ወይ እሱ ተመላልሶ መጥቷል አልተመላለሰ ገባ አንድ ባልና ሚስት ከሆንክ ቶሎ ቶሎ መገናኘት አለብህ ተብሎ ነው አይደል የሚታመነው እሱንም ያለማረጉ ያ ሁሉ ጤት ነው ተደምሮ በተለያየ ጊዜ ነው የሚል መልስ የሚያሰጥ ና እሱ ለፍቹ ያቀረበው ምክንያት ነግራሻለች አላገረች በቃ እሱ ይፈልጋል እስኪ ተሰማዋል እሺ ደግሞ ግን ምንም በቃ ይፈልጋል ነው መብቱ ነው በዛ ሀገር ህግ ደግሞ አብረህ ንብረት ከሌለ ልጆች ከሌሉ አብረህ የኖርንባቸው የሚባሉ ጊዜያቶች ከሌለ አንደኛው ወገን ከፈለገ መብቱ ነው አይነት የሚል እና ያ ኦልሞስት የሱ በኋላ ላይ የሱ ጠበቃ ነው የምትመስለኝ አንቺ ጠበቃ ነኝ አለችኝ እንጂ እኔን ፑሽ ነው ያደረገች እና በቃ ለማንኛውም ተነጋግሬ ከሱ ጋርም ሆነ ከፋሚሊ ጋር በሽማግሌ ምናምን አሳውቅሻለሁ አልኳት ኢቭን ቶሎ ጉዳዩን እንድይዘጉት ፈልገው ኦኬ ነገር አለችኝ ግን ድጋሚም አልደወለችልኝም የኔን ቃል ተቀበለች ከዛ በኋላ ምን እንደተካሄደ አላቅም ሰውየው በጣም ድምጹ ጠፋ በጣም ሞከሩ እዛ ያሉ ሰዎች ሊያገኙት ምንድነው ሊሌ ፈለገው አይ በቃ ረጅም ጊዜ ፈጅቶብኛል ከዚህ በላይ መቀጠል አልችልም በቃ እና ምንድነው ይችላል የሁሉ ታይም ወስደ ምን ነው ረጅም ጊዜ ይፈጅም ፕሮሰሱ ከዚህ በቃኝ እና ብሯን እመልሳለሁ አንድ 6 ወር ትስጠኝ ተሜም እንዲጠፋ አልፈልግም ምናምን አላሉ እኔ በቃ ከዛ ጊዜ ጀምሮ እኔ በጣም ነው መታመም የጀመርኩት በጣም በሳጫለሁ በጣም ምንም ማምጣት ስለማልችል እየተበሳጨው እያዘንኩኝ ያው ወዲያውም ክሱን መቀጠል ፈልጌ ነበረ ሴትዮዋን ኮንታክት ላረጋት ስል ኮንታክት ልታረገኝ አልፈለገችም ዝም ብላ የፍርድ ቤቱ ይሄ የፍርድ ቤቱ አድሬስ ነው ብላ የሆነ ኢሜል አድሬስ ላከች አንድ ደብዳቤ እንደውም ልኬ ነበረ ከዛ በዚህ መሃል እዛ ያሉት መለ ሰዎች እስኪ መጀመሪያ በክሱ ብትሄጂ ያው ምንም አታመጭም አይነት ነው ወይም ለጠበቃ መክፈል አለብሽ በጣም ብዙ ብር ነው ሱናትቺ ምናምን ያው እነሱም ሊያግዙኝ እንግዲህ አልቻሉ ለምን ሪስኩን ወይ መውሰድም ፈርተው ይሆናል ሶ ቢያንስ መጀመሪያ ገንዘብሽን እንቀበልና ወይ እናያለን አሉ 6 ወር ማለት በጣም ብዙ ነው ለኔ እንደምት ነበር 6 ወር ሱም መጠበቅ ማለት ከዛም ደግሞ ድጋሚ ማመኔስ አምኘው እና ምንም ኮንታክት አያረገኝም ስልክም አያነሳም እንደውም ብሎክ ነው ያረገኝ መሰለኝ ጠበቅኩ ያው 6 ወር እንደማይሞላ የለም ሞላ ስንል ጭራሽ ነው ደብዛውን ያጠፋው ደብዛውን አጠፋ ቤትም ሊያገኙት አልቻሉ በቃ እኔ በዛ ብስጭት በጣም ታመሜ ነበረ ኢትዮጵያም ቢሆን ለምን ኢቭን ምንም ነገር ማድረግ አለመቻልህ በራሱ በጣም ይጎዳል ምንም ነገር ማለት በቃ ምንም ማድረግ አልችልማ ኢትዮጵያ ላይ ቢሆን ወይ ከሰዋለው አይደለ እዛ ነው ያለው በሩቁ ነው ምንም አይነት ኢንፎርሜሽን መስማት አልችልም ይሄን ሁሉ ነገር አድርጓይ በቃ ምንም ማድረግ አለመቻለ በጣም ነው የሚያም
ብቻ እንደዛ በጣም በብዙ ብስጭት ስቆይ ቆየው። ግን ያው ራሴን መጉዳት ስለሆነ የሆነብኝ እስኪ ልሞክር ደግሞ ሌላ ቻንስ ብዬ እሱንም ያው ለእግዜር ሰጥቼ ያው በተስፋ ተነስቼ ወደዚህ መጣሁ እልሃለሁ። ለሚወዱት ለሚወዷት ለወዳጅ ዘመዶ ልክ እንደርሶ ሆነን ስጦታውን እናደርሰለው። ጥያቄም ግብዣም ነው። ለእናት የወራስ ቤዛ፣ ለጓዳ ዶሮና ሽንኩርቱን እንቁላልና ድፎውን፣ ለጋሽዬ ደግሞ ከተመረጠው ውስጥ መርጠን ሙክቱን፣ ለትከሻቸው ጋቢ ለክብራቸው። እርሶ እስኪመጡ መውደዱ ቀድሞ እንዲደርስ ከፈለጉ ደግሞ አበባው ሽቶውና ቸኮሌቱ በጃችን ነው። ለሚወዱት ሰው ለፍቅረኛው በመስሪያ ቦታቸው ደግሞም በቤታቸው እናደርሳለን። ስማችን ተግባራችንን ይገልጻል። ለስጦታው አድራሻ sotota.com። እውነት መታዘዝ እንዴት ደስ ይላል! ምን እንታዘዝ? ስጦታውን ይዘዙን። ውጭ አገር ላላችሁ አገር ቤት ያላችሁ ያህል እንዲሰማችሁ አድርገን በትክክለኛው ሰዓትና ቀን እናደርሳለን። አገር ቤት ስጦታ መልአክ እንዲህ ቀሎ አያውቅም ስንል በመክንያት ነው። አገር ቤት ላላችሁ ደግሞ መዲናችን አዲስ አበባ ላይ ለከተማችሁ ደንበኞቻችን ለምርጫም ለክፍያም ምቹ ሁኔታን ፈጥረናል። ስጦታውን kastota.com ድረገጽ ላይ መርጠው የተቀባይ አድራሻ ከሰጡን በኋላ ክፍያውን ለእርሶ ምቹ በሆነ መንገድ የሚከፍሉበትን ሁኔታ አመቻችተናል። lestota.com የእጅ ስልኮን ያንሱ። ካሉበት ሆኖ ይዘዙን። የልቦን መሻት እነሆ በእኛ በኩል ያድርሱ። ባይሆን ከመርቃቱ ያጋሩን። lestota.com እነሆ በቤተልሔም ሕፃን ተወልዷል። ማርያምን እንኳን ማርያምነትሽ ማረሽ እንበል። ኑ አብረን እንሂድ ወደ እስራኤል። ሲምባ travel management። ልጆች ሆይ በእናት ባባታችሁ ተመረቁ። ወላጆቻችሁ ይህን ማየት የእድሜ ዘመን ናፍቆትና ምኞታቸው ነው። ግን ከማዬ ጋር ማን አብሯት ይሄዳል? ደግሞ አባዬ ሀገሩን አያውቀው አይቸገርም? ሲምባ travel እንደ ልጅ ይታዘዛል፣ እንደ የልጅ ልጅ ይላካል። ከሆቴል ወደ ቤተልሔም፣ ከቤተልሔምም ወደ ኢየሩሳሌም ምርኩዝ ያቀበለ ጋቢ እያስተካከለ። ምን ላድርግ እማማ? ምን ጎደል አባባ ለማለቱ ሲምባ። በጉዞው ላይ በባለቤቱ የተጠሩ ጣፋጭ አንደበትን የታደሉ መምህራንና ዘማሪያን አሉ። ታህሳስ 26 2017 ዓመተ ምህረት ወደ እስራኤል እንሄዳለን። ጥር 6 ከእስራኤል ወደ አስራት ሀገሯ ኢትዮጵያ እንመለሳለን። አድራሻ 0116 622922 ወይም 0988383838 በአማራጭ 0953444000 ላይ ይደውሉልን። ቦሌ ሸገርንፃ ወረድ ብሎ ሴንቸሪ ታወር 11ኛ ፎቅ ላይ እንገኛለን። ምጥ አቅላይ ባለቤቱ፣ ምጥ አልባ እናቱ በቤተልሔም። ይህን ማየት ለታደለ ሲምባ travel management company አለ። ከዘወትር አጋሩ ከስታር አሊያንስ አባሉ ከኢትዮጵያ አየር መንገድ ጋር አብሮ። አሁን በምን ሁኔታ ነው ያለሽው? አሁን በጣም አላቀውም፣ በቃ ከባድ ነው አልኩ። እዛ ከነበርኩበት ቦታ ላይ ሰዎች አነሱ። ያ ትንሽ የተሻለ ቦታ ነው እግዚአብሔር ይመስገን። ለምን ከዛ በላይ በጣም ከባድ ህመም ላይ እየወደኩኝ ነበረ። ቢያንስ ከዛ የተሻለ ቦታ ላይ መሆን ያው ለጊዜው ትንሽ ራሴን ትሪት እንዳደርግ ምናምን ጠቀመኝ። ግን ስቲል በጣም ህመም አለብኝ፣ እያመመኝ ነው። እንደምንም ያው በቃ ተቋቁሜው አለው ልሃለሁ። ምን እንደማደርግም አላቅም፣ ምክንያቱም ወደ ኢትዮጵያም ለመሄድ አልችልም። ቢያንስ ኦቨርስቴይ የተባለውን ከፍዬ ትኬቴን አስተካክዬ ነው። ሄጄም ደግሞ እዛ ጋር ምንም
ማረግ አልችልም። ለምን ምንም ብር የለኝም ያለኝን ነው የጨረስኩት። ቤት እንኳን የለኝም እንግዲህ ተበልሼ አፈረደባቸው ፋሚሊ ጋር ነው የምገባው ማለት ነው። ያን ሳስብ ደግሞ አልፈልግም። የቻልኩት መጠን እዚሁ ጋር እንደምሆነው ልሁን ነው እንጂ በቃ ምን እንደሚሆን አሁን ነገ ምን እንደሚከሰት ምናምን መገመት አልችልም። በቃ ዝም ብዬ ያለውን ነገር እያየሁኝ ነው ያለሁት። እናም ቢያንስ በዚህ መሀል ደግሞ ይሄን ነገር ሚዲያ ላይ ካወጣሁትኝ በኋላ ሰውየው ጋር ደርሶ መቼም የኢትዮጵያን ሕዝብን ፈርቶ የሚሆን አክብሮ የሆነ መልስ ይሰጠኛል ብዬ ነበር። ከሳምንት በላይ ሆናል ይሄን ጉዳይ ከሚዲያ ወደ ሚዲያ ካመጣሁት፣ ግን ምንም አይነት መልስ ሊሰጥ አልቻለም። በተለያየ መንገድ ተሞክሯል እና ምን እንዳሰበም አላውቅም። ቢያንስ እሱ ጋር ያለውን ገንዘቤን ያው በአንዴም እንኳን ሊሰጥ ባይችል ቆራርጦ የሚሆን ብቻ በምን አይነት የሆነ ያህል ብር እንኳን ቢሰጠኝ እዚህ ጋር ወረቀቴንም ምናምን አስተካክዬ የሆነ ነገር አደርጋለሁም በሚል ተስፋ ነው ገባ። ግን ሰውየው ጭራሽ ምንም አይነት መልስ አለመስጠቱ ደግሞ ድጋሚ ይበልጥ በጣም በቃ እንደ አዲስ ዲፕሬሽን ውስጥ እያገባኝ ነው። ሰውየው ግን መረጃ አለሽ? መጀመሪያ በሰው ነው ያገኘሽው? ለነገሩ ስለ ሰውየው መረጃ አለሽ? ምን አይነት መረጃ? ለምሳሌ የራሱ የሆኑ ቤተሰብ፣ ልጆች ወይ ሚስት? ያው ከሚስቱ ጋር ተፋቷል። ለልጆቹ እናት ነው። ልጆች አሉት? ልጆች አሉት። ኢትዮጵያ ላይ ፋሚሊ የለውም። እናቱ ነበሩ፣ አርፈዋል። ሌሎቹ ፋሚሊዎች ኢቭን እንዲያውቁ አይፈልግም ነበረ። ያው የውሸትም ስለሆነ እኔም ጉዳይ አይደለም። አሁን እንዲያውም እንደ ሽምግልና ሰዎቹ ሲሞክሩ እህቱን ነው ምናምን አግኝተን ሁሉ በእህቱ ሁሉ እንዳናገሩት ነበር የማውቀው። እንዲያውም የእሷን ማድራሻ ምናምን የለኝም። ብቻ ተሞክሯል። ቢያንስ ፋሚሊ ያለው ሰው ወደ ሚዲያ ላይ ፎቶ ቢለቀቅ ለእሱ ከባድ ነው የሚሆነው። ልጆች አሉ፣ እኔ ልጅ ስላለኝ አውቀዋለሁ። ለእሱ ጥሩ አይደለም በሚል ነበረ እንዲያናግረኝ በዚህ መንገድ የሞከርኩትኝ። ግን እስካሁን ኢቨን መልስ አለመስጠቱ እንግዲህ ምንም አታመጣምም ይመስለኛል፣ አላውቅም። የራሱ ደግሞ ሌላ ከባድ ፔን ነው እየሰጠኝ ያለው እና በቃ የመጨረሻ ያለኝ ደግሞ ደህና ተነቃቅቼ የነበረው ሞራሌና ስሜቴ ድጋሚ እየተጎዳ ነው እና ምን ማድረግ እንዳለብኝ አላቅም። ይህንን ጉዳይ በተቻለ መጠን በሽማግሌ ቢያልቅ ለሱ ጥሩ ነበር። ምክንያቱም ያው ፋሚሊ ያለው ሰው እንግዲህ ኃላፊነት ያለበት ሰው ልጆች ያሉት ለነገ ለሱ ጥሩ አይሆንም። ስሙን ቢጠፋ ኮሚኒቲውን ቢያገለው ለሱ ጥሩ አይደለም። እውነቱን ለመናገር እንደ ወላጅ እኔ ይሄን ቪዲዮ ስሰራ ይብን የኔ ፋሚሊዎች ደንግጠዋል፣ አዝነዋል። ብዙ ሰው ፊት ነው የገረፈኝ፣ ብዙ አስተያየቶችም ሰምቻለሁ። በቻልኩት መጠን ኔጌቲቮቹን መስማት ስለማልፈልግ ነው እንጂ አዝኛለሁ። ብዙ ነገር ተብያለሁ። አይ ዶንት ማይንድ። ቢሆንም ግን ሰው ባዘነ ሰዓት፣ በቆሰለ ሰዓት እንጨት መስደድ ጥሩ አይደለም። ለማንኛውም መጥፎ ሀሳብ የሰነዘራችሁ ሰዎች ኤኒዌይስ፣ እኔ የፈለግኩትኛው ፍትህ ነው፣ ልመና አይደለም የወጣሁት። ተበድያለሁ ነው በህጋዊ መንገድ መሄድም ስላልቻልኩኝ ነው። አሁን ብር ስለመስጠትሽ በምንድን ነው የምታስረጅልን? ፎቶ አይ እናያለን። እሺ፣ ብር ስለመስጠትሽ የሰዎች ምስክር ነው እንጂ ያለኝ ለመሰለ መጀመሪያም በባንክ እንዲገባለት አልፈለገም ሰውዬው። ያቀዋላ በአንደኛ በምንድን ነው ይሄ ሁሉ ብር የገባለት ተብሎ ሊጠየቅ ስለማይፈልግ በካሽ ነው የተሰጠ። ግን ለሌላ ነገር ኢቭን እንደወሰደ ተደርጎ እንኳን እንዳይፈርም
በቃ እንደ አይነት ኬዞች ሌላም ሰው የሚያካለ ያው ያቃሉ አብዛኛው ሰው በእምነት የሚከየም መፈረም አይፈልጉ ይሄን ጠይቄ ነበር። አረ እንደው እንደ አይነት ነገር እንኳን ቢፈጠር ቢያንስ ለሌላ ጉዳይ ነው ወሰደው አይ አይፈልጉ ሰው በእምነት ነው በቃ ይደረገው በእምነት ነው አሉ። ያው ቅር ይያለም ቢሆንም አረጋግጥ ስለዚህ ምንም የሰው ከሰው ማስረጃ ውጪ ምንም እንትን የለኝ። ስንት ብር ነው የሰጠሽው? በዛ ሰዓት ከ1.5 በላይ ሆነ። አሁን ባለው ካረንሲ ቢጌ ነው እስከ 4 ሚሊዮን ይደርሳል ያልኩት እንጂ ለምን በዛ ሰዓት በጣም ብዙ ብር ነው በጣም ብዙ። አሁን ባለው ካረንሲ ማለት በዶላር ነው የሰጠሽው? በኢትዮጵያ ብር ነው። በኢትዮጵያ ብር 1.5 ሚሊዮን ብር አሁን ባለው ወደ ምን ሲመነዘር ማለት ነው? አሁን ባለው 4 ሚሊዮን ብር የሚሆነው ነው አሁን ባለው ካረንሲ። አሁን የዛን ጊዜ 1.5 ሚሊዮን ብር እንደ እስከ 4 ሚሊዮን የሚደርስ ብር ነው በጣም ብዙ ብር ነበር ነው ተከፈለኝ። አሁን በዛ መንገድ ነው ነው ብዬ የምትጠይቂው? 4 ሚሊዮን ብር ነው የምትጠይቂው? አሁን 1.5 ካሳም ያስፈልገኛል። 1.5 ሰጥተሽ ካምም ያለው ብዙ ነገር ሆኛለሁ ከከሰስኩትኝ ብዙ ነገር ነው የምጠይቅ ወደ ክስ መሄድ አይቀርም። ኦኬ ትክክለኛ ቁጥሩን ጠርቶ ማረፍ ስለሚያስፈልግ ነው የሰጠሽው 1.5 ሚሊዮን ብር ነው። አሁን የምጠይቂው ደግሞ 4 ሚሊዮን ብር ነው። ያን ጊዜ 4 ሚሊዮን ብር ስሰጥህ ያ 4 ማን ነው 1.5 ሚሊዮን ብር ያን ጊዜ የሰጠውህ ብር በሰራበት ኑሮ ወይ ደግሞ የዛን ጊዜ 1.5 ሚሊዮን ብር በዛሬው ቢተመን 4 ይደርሳል ነው? አዎ ድሜ በግምት ነው ራፍሊ ነው እንዲያውም እንጂ ከደረሰብኝ ጉዳት አንጻር ጊዜን ካልኩሌት ጊዜውን በገንዘብ የሚተካል ነው። አዎ ታምም ያለው ጤናሽ ሞራሌ ጤናዬ በጣም ተጎድቷል ሞራሌ ምናምን ብዬ ራሱ ካሳብል ከዛም በላይ መጠየቅ ይኖርብኛል። እንጂ የሰጠሽው 1.5 ነው ይሄን አስረግጭልኝ። በአሁን ሰዓት ያለው 1.5 ስትል በጣም ትንሽ ብር ሆኗል ኢትዮጵያ ላይ አይደለም። በዛ ሰዓት ግን በጣም ብዙ ብር ነው። ስለዚህ በዛ ሂሳብ የተፈጸመው በዛ ሰዓት እንዲያቅልኝ የምፈልገው ለዛ ነው። የዚህ የወለድ የባንክ ያራጣ እንዲህ አይነት ጉዳዮችን ስራውን ትተን ካሽ የሰጠሽው ለማለት አይደለም ካሽ የሰጠሽው አሁን 1.5 ይባልና በዛ ሰዓት የነበረው 1.5 ብዙ ነው። ልዩነት አለው ቁጥሩ ማለት ብዙ ጋፕ ነው የፈጠረው አይደል ብራችን። አሁን ወደዚህኛው ወደ ወለዱ ወደ ምናምኑ ቀስ ብሎ ይገባል። ዋናውንም ራሱ ይመንና ወደ መደራደሩ የዛ ጊዜ የታለው ሰው የት ሆኖ ነው የሚያምን? ስለዚህ እኔ ድንግጥ ብዬ እኮ ነው 4.5 ሚሊዮን አራ ማን ነው 4 ሚሊዮን ብር ቃል ለአንድ ሰው ስዊድን ለመሄድ ከከፈለች 4 ሚሊዮን ብር ተይዞ ኢትዮጵያ ውስጥ አይኖርም ወይ እሚል እንደው ይሄንም እንደው እንደ አንድ ዝም ብለሽ እንደ አንዲት ኢትዮጵያዊት ሴት አንድ ኢትዮጵያ ውስጥ ሰርቶ መኖር እንደሚያስብ ሰው እንድትነግሪኝ ፈልጌ ነው። ወዳንቺ ወደ ዋናው ጉዳይ ምን ምን ማድረግ እንዳለብሽ ትነግሪኛለሽ እጠይቅሽም አለው። ግን ይቻል ነበር እሺ ያ በሰዓቱ ትንሽ ላይፍም ጥሩ ስላልነበረ ለልጄን ፊውቸር በሚል ያኔ እንኳን ነገሮች ትንሽ ቢመሰቃቀሉም የእሷን ነገሮች ለማስተካከል እንዲያውም ለእሷ በሚል ነው የሚገርም እንጂ እኔ እንዲያውም የውጭ ሰውም አይደለሁኝም። የሀገር ውስጥ ብኖር ነው ደስታዬ ብዙም ኢንተረስት የለኝም እንጂ እስከዛ እድሜ የሚብን የትም ከሀገር የመውጣት ሀሳቡም አልነበረኝም። ለምን ኢትዮጵያ መኖር ነው በቃ አልችልም ሳስበው ገና እና ብዙ ጓደኞቼ ከአስራ ምናምን ዓመት በፊት ነው ብዙ ሀገር የሄዱት። ብዙም ኢንተረስት የለኝ ዲቪ እንኳን አልሞላም እና በቃ አሰብኩኝ ለልጄ እኔ በጣም እንዲህ አይነት ስሜት ይብን ይፈጠርብኛል ብዬ አላስብም ነበር። በቃ የልጅቷ ወደ እኔ ህይወት ከመጣች በኋላ በጣም ከባድ ኃላፊነት በቃ በእጅ ያለች እኔ የፈጠርኳት እስኪመስለኝ ድረስ ማለት ነው። አሁን ላይ ነው እግዚአብሔር ይመስገን ለእግዚአብሔር አሳልፌ መስጠት የጀመርኩትኝ እንጂ በቃ የእሷን ህይወት ለማስተካከል ምንም አይነት ዋጋ ቢሆን እከፍላለሁ በሚል ነው እንጂ እኔ እንዳልከው ነው ይኖር ነበር። ስለ ልጅ ስታነሽልኝ ከጋሽ ሰባት ገብረ እግዚአብሔር ነው የተወለደችው ልጅ? አይ አይደለም እሺ ከዛ በኋላ የነበረ በጣም ጥሩ። ስለዚህ ወደዚህ ውሳኔ የደረስኩት ያው ለልጄ በሚል የተሻለ
ትምህርት በሚል ነው በሚል ተረድቼሻለሁ። በጣም ጥሩ። ስለዚህ አሁን ኢትዮጵያውያን ከዚህ ጉዳይ ጋር እንደቀደምልሽ እንዳልሽን የፎቶ የምን የምን ማስረጃዎችን ነግረሽናል አሳይተሽናልም። ከዚህ በኋላ ኢትዮጵያውያን በፎቶ አዩት። እኔ እንደውም መጨረሻ ላይ ነው አይ ፎቶውም ምን የሚውጣ የሚል ውሳኔ ወሰንሽው እንጂ ግዴለሽም ፎቶውን ይዘሽ ከመውጣትሽ በፊት በሽምግልናም በምንም ብትይዥው እምቢ ካልክ ወደ ሚዲያ አመጣለሁ ብትይ ፎቶውን ያዝ አርገሽ በእጅሽ ላይ ቢቆይ ባታወጪው ለመደራደር እድል ይኖርሻል ስልሽ ነበረ። አይ ከዚህ በኋላ የሚል እንደግሞ ሐሳብ አንቺ አመጣሽ። በርግጥኛ መስሁን ፈልገን በሱ በኩል ያለውንም ለማስማት እንሞክራለን። ወደ ስዊድንም ሰዎች ጋር ደዋው ይያለው ለማግኘት እንሞክራለን። እስካሁን አላገኘሁም። ምናልባት ይሄን ቪዲዮ ማይቶ ከመጣ በሱ በኩል ያለውን የተፈጠረውንም ለማረጋጋት እንሰማለን። ባንቺ በኩል የሰማነው ነው እስካሁን እያስተጋባን ያለነው እንጂ በሱ በኩል ደግሞ ሚለው የራሱ የሆነ እውነት ይኖረዋል። ስለዚህ ምን ምንድን ነው ልታደርጊ ያሰብሽው? ኢትዮጵያውያንስ በምን ያግዙሽ? ያው የቻልኩትን ሞክሬያለሁ። ቪዲዮ ከሰራው ከሳምንት በላይ ሆኗል ኦልሞስት። ተለያየ ሶሻል ሚዲያዎች ላይ ያው ሰዎች አሰራጭተውታል። ኦልሞስት ሊደርሳው በሚችል ይደርሳል ብለን በመንገምተው መንገድ ሞክረናል። ከስዊድንም የደወሉልኝ ሊያግዙኝ የሞከሩት ሰዎች በጣም ሞክረዋል። በሱ ስም የተገኙ ስልኮች ለሁሉ ተደውሏል። ከዚህ በኋላ ያ ስዊድን ያለው ኮሚኒቲ በተለይ እንግዲህ ከዛ በኋላ ጠርተውም በማናገር ይሁን እንዳልከው እሱ ጋር ማለኝ የሚለው ኡነትና የሚናገረው ነገር እንዲሰማልኝ ይሄን ነው በተለይ እዛ ሀገር ያሉ ኢትዮጵያውያን እንዲያግዙኝ ጥሪ ማቀርብ። አጭራጭር ጥያቄ ነው እንግዲህ ይሄን ጉዳይ አንቺ የምታምኚው ሆም ብሎ አውቆ እኔን ለማጭበርበር አድርጎታል ብለሽ ነው የምታስቢው ወይስ የኢምባሲውም የፕሮሰሱም የምኑም ችግር ተፈጠረበት በኋላ ሰለቸ ብለሽ ነው የምታስቢው? መጀመሪያ ላይ ያው እንደዛ ብዬ አላስብም። ሰውየው ተለቀለ ሰው ነው የሚታመን ይመስላል። አስቦ ነው ለማለት ይከብዳል። አይዞሽ ጸልይ ምናምን ሁሉ ይለኝ ነበር። እግዚአብሔር ይረዳሻል ምናምን የእውነቱን ሊሆን ይችላል ነው። ደኋላ ተመልሼ ሳየው አንደኛ ስድስት ወር ጊዜ ብንስጡኝ ያለው እዛ ጋር ያለው ፋይል ለመዝጋት እስከ ስድስት ወር ሊፈጅ ይችላል አሉ። በዛ ሀገር ህግ ድጋሚ ባልና ሚስት የመታረቅ እድል ካላቸው ተብሎ ያንን ሁሉ ሊወስድ ነው። ለአድቫንቴጅ ይወሰደብኝ ነበረ። ሌላው ደግሞ የውክልና ወረቀት ኢቨን ስጪኝ ብሎ የውክልና ወረቀት ሰጥቻለሁ ከአንዴም ሁለቴ። የምን ውክልና? በቃ ኬዙን እንዲያንቀሳቀስ በሚለው ቀድሞ ነገር እሱ አረ እንዲያንቀሳቀሰው ቢሆንም ለሱም ለኔም መልስ ሊነግሩን ይችላል። በመሃል ሁለተኛው ላይ የመጀመሪያው ላይም እንደዚሁ ውክልና ስጪው ብለው ሰጥቼው እሱ ኬዙን እየተከታተለ ያው ያለውን ነገር ያሳውቀኝ ነበር። እና ለሁለት ዓመት ነው የሚሰራው ውክልና። እሱ ውክልና ኤክስፐርድ ያደርጋል መሰለኝ። ከዛ እኔ የሁለተኛው ኤምባሲ ገብቼ እሱን መልስ ሊነግሩኝ እኔ ጋር ነበር የተደወለው። እና እኔ እንዲያውም ደስ ብሎኝ ከኤምባሲ ነው ምናምን ስባል ስም በቃ እናዝናለን ቪዛ ተከልክለሻል ድጋሚ ማመልከት ትችያለሽ ምናምን ሲሉኝ በቃ በጣም ዞረብኝ። በቃ በጣም ተበሳጨው ምናምን። ከዛ ደውዬ ስነግራቸው ለእሱም ሆነ እዛ ላሉት ሰዎች ደነገጡ። እሱ ለካ ለሱ ያልተነገረው እንትኑ ውክልናው ስላለቀ ነው። ስለዚህ አሁንም ቀጣ ያለውን ነገር እኔ ፕሮሰስ እንዳደርግ ድጋሚ ውክልና ስጪኝ ሲለኝ ድጋሚ ሰጠሁት። ስለዚህ ያ ሁለት ዓመት አያልቅም። በዛ መሃል ራሱ ነው እዛ ጋር የሚያካሄድ የነበረው። ለእኔም አይደውሉም ይመስለኛል ከፍርድ ቤቱ ለእኔ ድጋሚ ያልተደወለው። የውክልና ወረቀት አለኝ ይላቸዋል። እሱን ያሳያል። እሱ ፕሮሰሱን ያካሂዳል ማለት ነው። አሁን ፍቺ ይፈጽም አይፈጽም ይብን አላውቅም። እና እንደዚህ አድርጎ መካዱ ከመጀመሪያው ራሱ ይሄ ሰውዬ ምንድን ነው ያሰበው ብዬ ወደኋላ ተመልሼ ለማየት ስሞክር ደግሞ ከመጀመሪያው እሱ ጋር ያሉ ሚስቴኮች አሉ።
ለምን ከኔ በፊት ወደ 3 ሰው ነው ምናምን አግብቷል ሪሊ ሁን እንደዚህ ለገንዘብ ላምጣይ ሁን ሊያመጣውን አላቅም አግብቷል ቆይ አግብቷል ብቻ ነው ወስዷል ነው አላቅም እሱ እንደ እውነተኛ ጋር ብቻ ነው ማግባቱን ማግባቱን ካወቅሽ ብዬ ነው ነው ራሱ የነገረሽ አዎ ኤምባሲ ላይ ልጠየቅ ስለምችል በሚል ታሪኩን ሳጠና አሁን እንደዛ ነው ራሱ የነገረሽ አዎ አለ ተጽፎ ነው አጥንቼ ምናምን ታ ያለ ኢኮኖሚ ግን እንደማይፈቅድ ይያወቀ ነው ገብቷል ካንድም ሁለተኛው ሌቭል ደግሞ አስተካክላለሁ ብሎ ባንቺ ምክንያት የሆኑ ኮርሶች እየወሰድኩ ነው ለሌላ የተሻለ ስራ እንትን ይያልኩኝ ነው ምናምን ናም ሲለኛው ለኔ ያሰበና ለኔን ይያገዘ እንደምን መስል ግን ያንንም ሳያደርግ ነው እንግዲህ ድጋሚ ሁለተኛው ላይ ተከለከልኩት ሶ ያ ማለት ምንድነው እኔን የመውሰድ አቅም እንደሌለው ይያወቀ ከመጀመሪያው ብሬ ለመውሰድ ብሎ ነው እንጂ ያቀዋል ወደሚለው መጣ ማለት ስለዚህ አውቆ ነው ያደረገው ወደሚል ድል አላቅም እንግዲህ እግዚአብሔር ነው የሚያቀው ቀኔ ማቀው ይሄን ከዚህ ለፕሮሰስ ከተብሎ ከተደረገ ፕሮግራም ውጪ ከተካላችሁት ውውቅ ውጪ የሴትና የወንድ ወግ ትውውቃላችሁ ፈርዘር በጣም ከይቅርታ ጋር እሺ በ ኢትዮጵያውያን እዚህ ዱባይ ያሉ በመላው ዓለም ያሉ ቅድም መግቢያ ይስል ነበር ችግር አይነተ ብዙ ነው ሰው የሚረዳው በጣም በብዙ መንገድ ነው በአእምሮ በሐሳብ የሰው ልጅ አካሉም አይን መፍረጥ እግር መቆረጥ ብቻ አይደለም ችግር አይደለ አእምሮም ይዝላል አእምሮም ይላላል አንቺ ከዚህ ኢንተርቪው በፊትም ማግኝሽ ደጋግመሽ ስላይምሮሽ ሁሉ ታወሪ ነበር በቃ ራሴን ከዚህ ወንዲ ማጥፋት ምናም ደግሞ አረብ ሀገር ስለሆነ የምትነግሪኝ ነገር በሙሉ ይሰብቀኛል ለምን እንዲህ አይነት ታሪኮችን በአረብ ሀገር ስለምንሰማ በአረብ ቤት ተጣሉ ራሳቸውን እንዲያጠፉ እንዲህ እንሰማለን አንቺ ያወቅሽነሽ ካዋቂም ጋር የዋልሽነሽ በየማስበሽ ሴት እንዲህ ስትይ እዚህ ምድር ላይ ምንድነው ያለው የሚል እኔ ራሴ ስጨነቅ ነበር ወጣም ወረደ እዚህ ዱባይ ያሉ ሰዎች በመላው ዓለም ያሉ ሰዎች አንዲት እህት ተስፋ ቆርጣ ራሷ ህይወት ላይ እንዲሁኛለው ምትልን እህት በሆነ መንገድ ማገዝ ያስደሰታቸው ይሆናል መርዳት ማገዝ በብዙ መንገድ ስለሚቻል እና ይሄኛው ኬዝሽ ባለው ይቀጥል በጎ ሰዎች በስዊድን በጎ ሰዎች በአውሮፓ ፈልገው ያስታርቁሽም ጉዳይሽን ይፍቱልሽ መልካም እድል ነው ይሄ ደግሞ በዚህኛው መንገድ የማይችሉ ግን ደግሞ ካንቺ ህይወት ላይ የሆነ እጃቸው ገብቶ ኡፍ አሁን ወደዚህ ተመለሰች ብሎ ለውጥሽን ማየት የሚፈልጉ ሰዎች ይኖራሉ እንዲህ ለማድረግ እዚህ ዱባይም ያሉ ሆኑ በሌላው ዓለም ኢቭን ኢትዮጵያ ውስጥም ያሉ ሊሆኑ ይችላሉ በፈለጉት በሚችሉት መንገድ እንዲያግዙሽ መልእክትሽን አስተላልፊልኝ እኔ ለማለት ነው ሁሉ የተሽከረከርኩት እነሆ በቤተልሔም ሕፃን ተወልዷል ማርያምን እንኳን ማርያምነትሽ ማረሽ እንበል ኑ አብረን እንሂድ ወደ እስራኤል ሲምባ ትራቭል ማኔጅመንት ልጆች ሆይ በእናት ባባታችሁ ተመረቁ ወላጆቻችሁ ይህን ማየት የእድሜ ዘመን ናፍቆትና ምኞታቸው ነው ግን ከማዬ ጋር ማን አብሯት ይሄዳል ደግሞ አባዬ ሀገሩን አያውቀው አይቸገርም ሲምባ ትራቭል እንደ ልጅ ይታዘዛል እንደ የልጅ ልጅ ይላካል ከሆቴል ወደ ቤተልሔም ከቤተልሔምም ወደ ኢየሩሳሌም ምርኩዝ ያቀበለ ጋቢ ያስተካከለ ምን ላድርግ እማማ ምን ጎደለ አባባ ለማለቱ ሲምባ በጉዞው ላይ በባለቤቱ የተጠሩ ጣፋጭ አንደበትን የታደሉ መምህራንና ዘማሪያን አሉ ታህሳስ 26 2017 ዓመተ ምህረት ወደ እስራኤል እንሄዳለን ጥር 6 ከእስራኤል ወደ አስራት ሀገሯ ኢትዮጵያ እንመለሳለን አድራሻ 0116 62 29 22 ወይም 0988 38 38 38 በአማራጭ 0953 44 40 00 ላይ ይደውሉልን ቦሌ ሸገር ህንፃ ወረድ ብሎ ሴንቸሪ ታወር 11ኛ ፎቅ ላይ እንገኛለን። ምጥ አቅላይ ባለቤቱ ምጥ አልባ እናቱ በቤተልሔም
ይህን ማየት ለታደለ ሲምባ ትራቨል ማኔጅመንት ካምፓኒ አለ። ከዘወትር አጋሩ ከስታር አሊያንስ አባሉ ከኢትዮጵያ አየር መንገድ ጋር አብሮ ለሚወዱት ለሚወዷት ለወዳጅ ዘመዶ ልክ እንደርሶ ሆነን ስጦታውን እናደርሰለው። ጥያቄም ግብዣም ነው። ለእናት የወራስ ቤዛ፣ ለጓዳ ዶሮና ሽንኩርቱን እንቁላልና ድፎውን፣ ለጋሽዬ ደግሞ ከተመረጠው ውስጥ መርጠን ሙክቱን፣ ለትከሻቸው ጋቢ ለክብራቸው። እርሶስ ኪመጡ መውደዱ ቀድሞ እንዲደርስ ከፈለጉ ደግሞ አበባው ሽቶውና ቸኮሌቱ በጃችን ነው። ለሚወዱት ሰው ለፍቅረኛው በመስሪያ ቦታቸው ደግሞም በቤታቸው እናደርሳለን። ስማችን ተግባራችንን ይገልጻል። ለስጦታው አድራሻ sotota.com። እውነት መታዘዝ እንዴት ደስ ይላል! ምን እንታዘዝ? ስጦታውን ይዘዙን። ውጭ አገር ላላችሁ፣ አገር ቤት ያላችሁ ያህል እንዲሰማችሁ አድርገን በትክክለኛው ሰዓትና ቀን እናደርሳለን። አገር ቤት ስጦታ መልአክ እንዲህ ቀሎ አያውቅም ስንል በመክንያት ነው። አገር ቤት ላላችሁ ደግሞ መዲናችን አዲስ አበባ ላይ ለከተማችሁ ደንበኞቻችን ለምርጫም ለክፍያም ምቹ ሁኔታን ፈጥረናል። ስጦታውን ከስጦታ.com ድረገጽ ላይ መርጠው የተቀባይ አድራሻ ከሰጡን በኋላ ክፍያውን ለእርሶ ምቹ በሆነ መንገድ የሚከፍሉበትን ሁኔታ አመቻችተናል። ለስጦታ.com የእጅ ስልኮን ያንሱ። ካሉበት ሆነው ይዘዙን። የልቦን መሻት እነሆ በእኛ በኩል ያድርሱ። ባይሆን ከመርቃቱ ያጋሩን። ለስጦታ.com እዚህ ዱባይም ያሉ ሆኑ በሌላው ዓለም ኢቨን ኢትዮጵያ ውስጥም ያሉ ሊሆኑ ይችላሉ፣ በፈለጉት በሚችሉት መንገድ እንዲያግዙሽ መልእክትሽን አስተላልፊልኝ ለማለት ነው። ሁሉ የተሽከረከርኩት እሺ ታክሊየ አመሰግናለሁ በጣም አንተንም ጭምር ስለተረዳኸኝም። እንዳልከው ነው ሰው አይምሮ አይታምም። እንደውም ዋናው ለሰው ልጅ አይምሮ ይመስለኛል ሞተሩና። እንዳልኩ እኔ እንግዲህ ትንሽ አቃታለሁ ምለውንም ሳይኮሎጂ ምናምን ትንሽ ስላ በሱ ኮንትሮል እያደረኩ በጸሎት ከእግዚአብሔር ጋር ተጣብቄ ምናምን እየታገልኩኝ ነው እንጂ በጣም በከባድ ሁኔታ መንኩት። ለምን አቃዋለሁ፣ ልክ ስስት ወይም ነገር ስቀበጣጥር ነው ራሴን ሳገኘው ወዲያው ራሴን ዝም ብዬ ለማከም ምናምን እሞክራለሁ። ለምን አማራጭ የለኝም እንጂ ታምም ያለው አሞኛል። በጣም ነው ያመመኝ። ህክምና ደግሞ ማግኘት አልችልም። እዚህ ወረቀቴ እንትን ብሏል እና በጣም ስበሳጭ ደግሞ አሁን እየጨመረ የመጣብኝ የነርቭ ህመም አለብኝ እና እሱ ብሷል። ልቤንም ምናምን እንደማመም ያደርገኛል። እሱ በጣም እያሳሰበኝ ነው። ከምንም ነገር በላይ ደግሞ ሌላው ነገር ቀርቶ ጤና በጣም ከተጎዳ በኋላ ላይ ደግሞ የባሰ ደረጃ ላይ ሊደርስ ይችላል የሚለው ድጋሚ ያሳስበኛል እና አይሮኖ በምን መንገድ እንደሚያግዙኝ አላውቅም። እግዚአብሔር እንደፈቀደ ብቻ ያለውበት ሁኔታ በጣም ከባድ ነው። ወደ ሀገሬም ለመመለስም ሆነ ወይ እዚሁ ጋር ለመቀጠል ደግሞ አልችልም። ወረቀቴን ማስተካከል ይኖርብኛል። እሺ፣ እዚህ አንቺ የምትገኙ በኢትዮጵያ ቁጥርሽ ዋትስአፕ እና ቴሌግራም ላይ ነው አይደለ? ኤሞ እና ቦቲ የሚባል አፕ አለ ወይ? በሱ ይሻላል። እዚህ ሀገር ብዙ አይሰሩ በድምጽ ያለ በኢትዮጵያ ቁጥርሽ ሱን ቪዲዮ ላይ ያደርጋለሁ። መልካም እድል መኝልሻለሁ። ቃል በርቺ። ደጋግመሽ በጸሎት ስትዩ እንደነበረው ኢትዮጵያውያንም በጸሎት በጣም እንዲያግዙኝ እጠይቃለሁ። ምክንያቱም በጣም እሺ። እኔት ምትዩ የቀራለ የለም። ተክልዬ በጣም አመሰግናለሁ። አንተንም አሁንም በድጋሚ የኢትዮጵያን ሕዝብ ነው በጣም አመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ እላለሁ።
እንደዚህ እንዳዘንኩ እንደዚህ እንደታመምኩ እንደሞ ድኝና የተሻለ ቦታ ላይ ሆኜ ደሞ በጥፍ ለማመስገን እንዲያበቃኝ በጸሎትም በቅ እንዲያግዙኝ በጣም አመሰግናለሁ። እንዳልሽ ያልሽውን ሆነሽ ለማየት ያብቃን። በርቺ። ያንቺ ችግር እዚህ አረብ ሀገር ላይ ዱባይ እኔ አንቺን እዚህ ሳገኘሽና ዱባይ ላይ ሆና እንዲህ ሆናለች የሚለውን ችግር ከጋሽ ስባት ገብረ እግዚአብሔር ከሱ ስም ጋር ተያይዞት ስምሽ ተለጥፎ ሳየው ዱባይ ብዙ አይነት ሰዎች የሚሄዱባት ናት። ለሳምንት ለ15 ቀን ለቫኬሽን ደግሞም ለቤት ሰራተኝነት ተጠፍቶም በበረሃ የሚኖርባት በጣም ብዙ ዋጋ ተከፍሎባት የምትመጣ ሀገር ናት። ተመቶም ህጋዊ አሁን መጨረሻ ላይ ስትይኝ እንደነበረው ሐኪም ቤት እንኳን መሄድ አልችልም ምክንያቱም ቪዛ ያልቋል። እንግዲህ ዱባይ እንዲህ አይነት ህግ ያለባት አትመስልም። ያደገች በጣም ቪዚ ከተማ ናት። እያየኋትም ነው እኔ። ለማንኛውም በእንዲህ አይነት ከተማ ውስጥም እንዲህ አይነት ህይወት አለ። ደግሞ የብዙ ኢትዮጵያውያንን ልብስ ለብሶ እንዲህ ገላ ሞላ ብሎ መታየት በእኛ ሀገር ጤናማ ያስመስላል። እና የሌሎች የብዙ እህቶቻችንን ህይወት ታሳያለሽም ብዬ ስላሰብኩ በዛው በእግረ መንገድ ደግሞ ችግርሽ ከተፈታ ደግሞ በዛው ሙያዬ እንዳጋጣሚ ሆኖ ከእንዲህ አይነት ሰዎች ጎን ያቆመኛል። ደግሞ ይሄ ምክንያት ሆኖ ብትታገዥ የማገኘውን ደስታና እርካታ ስለማቀው ነው ያስቸገርኩሽ። በጣም አመሰግንሻለሁ። ቃል መልካም እድል። አመሰግናለሁ። አይገባም። ምናልባት እሺ፣ አመሰግናለሁ። ምናልባት ስሙ የተጠቀሰው ሶሎሞን ማን ነው? ሶሎሞን ጥላሁን ፎቶ ምስልህም የተጠቀስክ እዚህ ቪዲዮ ላይ ከእሷ ጎን በመሆን አብራችሁ የታያችሁ ደግሞ ፎቶችሁ የጋብቻ የሚመስል ነው። በአንተ በኩልም ያለውን እውነት መስማት እንፈልጋለን። ስለዚህ ከስር ባለው ስልክ አገኘን። ለጊዜው ላንቺን አመሰግንሻለሁ። ደህና ሁኚ እህቴ። እሺ፣ ታሽ። አመሰግናለሁ። አሜን።